ማችሁ የዩቲዩብ ጓደኞቼ ዛሬም ሐሳብ አንስተን በዚህ ዩትዩብ እንነጋገራለን የዛሬ ሀሳባችን የሆነው ስለ ትሪ ኦፍ ላይፍ ነው ትሪ ላይፍ የመጣበት ትልቅ ሀሳብ አለ ካባላ ወይም ካባላ ይሄ ኤንሽንት ጁሽ ሚስቲሲዝም ነው ትልቅ ሀሳብ ነው እሱን መናገር በዚህ ዩትዩብ ብዙ ጊዜ ወይም ብዙ ምዕራፎች ይጠይቃል አሁን ግን ለእኛ ይህን ለምን ለምንጀምረው የእኛ ብረተሰብ ለዚህ እየተንደረደረ ነው ያለው ነው ብዬ የምገምተው ለዚ ሀሳብ ኮንትሪቢት ለማድረግ አንዱን ሀሳብ ከእናንተ ጋር ዛሬ እነጋገራለሁ ያም ዘ ትሪ ኦፍ ላይፍ ነው ትሪ ኦፍ ላይፍ ግን እንደው ካባላ ምንድን ነው ካላችሁ በግርድፉ ሪሲቭ የሚለውን ትርጉም ይይዛል መቀበል እሱ ራሱ ትልቅ ጊዜ ወስዳል ምንድነው የምንቀበለው ነው መቀበል ብዙ ጊዜ ወስዶ የሚጠና ነገር ነው እና ጊዜ ወሰዱና ለማየት ሞክሩ በዛ ካባላ ላይ ከትሪ ኦፍ ላይፍ ለየት ብሎ ያሉ ሀሳቦች አሉ ካባላን በአጠቃላይ ስታዩ ሚስጥራዊ የሆኑ ትምህርቶች አሉ ከነዚ ውስጥ ልናቅ ይገባል ብዬ የገመጥኩት እነዚህ ሶስቱ ናቸው ከላይ ያሉት አይን ቢዮን ካንሰፕት ወይም ነቲንገንስ የሚባለው አይን ሶልፍ ቢዮን ሊሚትነስ አይን ሶልፍ ኦር አንሊሚትድ ላይት እንግዲህ ከዚህ ከሚታየው አለም ካንሽሱ በላይ ያለው ዘ ኔጌቲቭ ፓርት ኦፍ ላይፍ ትሪ ኦፍ ላይፍ እነዚህ አሉ ማለት ነው እንግዲህ በጣም ውስብስብና አሴም ታይም ቀላል ትምህርት ነው ስለዚህ ጊዜ ወስዳችሁ ከበላን ልትያወት ይገባዋል ማን ነው ዛሬ ወደ ጽንሰ ሀሳቡ የምንመጣው ስለ ትሪ ኦፍ ላይፍ ነው ዋና ሀሳባችን እሱ ላይ ትሪ ኦፍ ላይ ዲ ሰፈራት ወይም ሴፊራት የሚባሉት እናያለን ሀሁለት ፓዝ ትዚላችሁ እንደሆነ ታሮት ስታነቡ ወይም ስታጠኑ ሀሁለት ታሮት ካርዶች አሉ በተለይ በሜጀር አርካናስር እነዚህን 22 ካርዶች ከነዚህ 22 መንገዶች ጋር ስታሰባጥሩ ብዙ ሚስጥር ይነግሯቸዋል ሌላው ሶስት ትሪያንግሎች አሉ እዚህ የምታዩት በኋላ ላይ እንመጣበታለን ሶስት ደግሞ መንገዶች አሉ እሱንም እናዋለን ትሪ ኦፍ ላይፍ የእግዚሩ ይሄንን አለም የሰራበት ማፕ ነው ዘ ብሉ ፕሪንት ነው ስለዚህ ይሄንን ብሉፕሪንት ተጠቅሞ ዩኒቨርስ እንደሰራ እኛም የራሳችን ዩኒቨርስ እንዲሁ በዚህ የግላችንን ሲፍራት ወይም ሀይሎች ተጠቅመን የራሳችን ዩኒቨርስ መስራት እንቻለን በውስታችን ማለት ነው ይሄን ለማወቅ ከፈለግን ሰውን ሲሰራ ዩኒቨርስ እንዳለ ሆኖ ሰውን ሲሰራ በዘፍጥረት ስድስት ላይ በአምሳላችን ሰውን እንፍጠር እንዳለ እናቃለን ሄዳችሁ ማንበብ ትችላላችሁ ያ አምሳል ምንድነው የሚለው አሁን እያወራን ያለነው ማፕ ነው ማለት ነው ስለዚህ ምንም ነገር መስራት ስንፈልግ ወይም ዩኒቨርስ ላይ ምንም ነገር ሊፈጠር ሊመጣ ሊከናወን ሊገለጥ ካለ ይህንን ህግ ተከትሎ ወይም እነዚህን ዲቫይን ማኒፌስቴሽኖች ተከትሎ ወይም ቻናሎች ተከትሎ ነው የሚመጣው ማለት ነው ብዙ ጊዜ የኢነርጂ ማስታወቂያዎች የኢነርጂ መጠጦች የኤሌክትሪክ ማስታወቂያዎች ስታየው ዚግዛ ኩሌታ ያላችሁ እነዚህ ሴፍራቶች አስር ናቸው ተብሎ ነው በእጆች ሚስትስዝ የሚነገረው ዳትን አይከቱትም አንዳንዶቹ አንዳንዶቹ ይከቱታል ስለዚህ ዳት ነጸብራቅ ነው የኬተር ነጸብራቅ ነው ስለዚህ እንደ 11 ኛ ወስደዋለሁ ግን ፉል ኮምፕሊሽኑ 10 ነው ለምንድ ነው 11 የሚሆነው ኬተርን አንድ አርገን ከቆጠር ነው መጽሐፎች ላይ በአጠቃላይ ማለት ይቻላል ሄጄ ሳነብ ገልበጥ ገልበጥ ሳረግ አብዛኞቹ ኬተርን እንደ አንድ ነው የሚቆጥሩት አንድ ኬተር ከዛ ሆክመን ሁለት እያለ ነው ሄደው ግን ለእኛ እንዲሁም መቸን ለመረዳት ፍሰቱንም ለመጠበቅ እንደገና ሚስጢራዊነቱንም ለመያዝ ኬተርን ዚሮ ብየዋለሁ ዚሮ ማለት ሁሉም ፖቴንሻል ያለበት ሀይል ነው ዚሮ አርጌ ወስጀዋለሁ ዜን አንድ ሆክመን ቢና እያል ይቀጥላል ማለት ነው ስለዚህ እንጀምርም ኬተር ወይም ክራውን ኢነርጂ ማኒፌስቴሽን የመጀመሪያው ሂድኑ ከላይ ያለው ማለት ነው እንግዲህ ፉል ፖቴንሻል ነው ነቲንግነስ ነው ከካንሰፕት በላይ ነው አዘሴም ታይም ፉል ነው ኤምፕቲ ነው እንደገና ፉል ነው ለዚህ ለዚህ አይምሮ አይገባም ስለዚህ እናልፈዋለን ማለት ነው ይሄ ኬተር ክራውን ቀጥታ ኢነርጂውን ቻናል ያደረገ ወደሚቀጥለው ኢነርጂ ማኒፌስቴሽን ነው ያም ሆክመን ይባላል ሆክመን ዊዝደም ነው የእግዚአብሔር ሲድ ነው አንድ ነው ይሄ ሲድ የራሱ ባህሪያቶቹ የኢነርጂ ማኒፌስቴሽን የራሱ ባህሪያቶች አሉት ክሪቲቭ ነው ስፒሪቹዋል ነው ትራንስደንት ነው ከዚህ ከመናየው አለም በላይ ነው በውስጡ ሁሉንም ዞር የያዘ ያዘ ነው ለምን ብትሉ ቀጥታ የፈሰሰ ስለሆነ ሁሉንም ዜሮ ይዘዋል ይዟል ማለት ነው የትኛው ፕላኔት ነው የሚገዛው ማለት አትችሉም ሁሉም ፕላኔቶች እዚ ውስጥ አሉ ሁሉም ኤሌመንቶች እዚ ውስጥ አሉ ከሱ ቀጥቶ እንግዲህ ፓዚቲቭ ፍሎ ነው ልክ የ ፓዚቲቭ ፍሎ ኔጌቲቭ ቻርጅ ሲኖረው ጽንፍ ይኖረዋል ሁሌ ሄርሜቲክ ፕሪንስፕል ላይ አውርተናል ፖላሪቲ ጽንፈኝነትን ማየት ሞክር ያለው ስለዚህ ከሱ ጋር ያገናኛችሁ እንድታዩት ሞክሩ ቢና ይባላል ወይም አንደርስታንዲንግ ይሄ ትልቁ ኢነርጂ ቅርጽ ይዞ እንዲፈስ እንዲሰራ ማፕ የሚወጣለት ማለት ነው ወይም ዲዛይን የሚወጣበት ቦታ ማለት ነው ባህርያቱ ላጂካል ነው አናለቲካል ነው ኦርጋናይዝድ ነው ቢና ስራው ይሄ ነው አንደርስታንዲንጉ ይሄ ነው የሚገዛው ሀይል ሳተርን ነው ሶስተኛው ዳት ነው ወይም ኖሌጅ ነው እዚጋ ነጸብራቅ ነው ያልኳችሁ የሚታወቅ አይደለም ብለናል ኖሌጅ ነው ብለናል ይሄ ደግሞ ኖሌጅ ስለዚህ የሚታወቀው ያህል ያለው እውቀት ዳት ላይ ያለ ማለት ነው እዚህ ምድር ላይ ሆነ እንደ ሰውም ሆነ ከሰውም በላይ ሆነን ልናቀው የምንችለው እውቀት በአጠቃላይ ያለው ዳት ውስጥ ነው ማለት ነው ይሄ ባህሪው አቴንቲቭነስ ፕሪንስፕል ንድ ነው ኢንቮልቭድ የሆነ ነው በአራተኝነት ደረጃ ላይ ላቭ ካይንድነስ ወይም ሀሴድ የሚባለ ነው ሀሴድ ቀጥታ ትርጉሙ ፍሎ ነው ኤክስፓንሽን መዘርጋት መስጠት ማፍሰስ መለገስ ነው ባህርያቱ እዚጋ ጽፍ ያለው ጂኖሪሲቲ ኦፕቲሚስቲክ ሶሽብል ነው የሚገዛው ፕላኔት ጁፒተር ነው እንግዲህ ከሱ እንደገና በተቃራኒ ኔጌቲቭ ቻርጅ ሲያደረግ ጽንፊ ይዛል በዚህ ጋራ ገቮራ እናያለን በአምስተኛው ቁጥር ላይ የምታያት ስትሪንግዝ ማለት ነው ወይም ዲስፕሊንድ ማለት ነው ይሄ እንግዲህ ሊሚትነስ አሉቶ አይደለም የራሱ ባህር ያለው እንግዲህ ማርስ ነው የሚገው ስለ ማርስ እንግዲህ ብዙ ነገር ታቃላችሁ ስለዚህ ሊሚትድ ነው ካልኩሌቲቭ ነው ካሽስ ነው ሲሪየስ ነው እንዲህ ስለ አሎታ እያልኩ አደለም ለሁሉ ነገር ገደብ ያስፈልገዋል የዛሬ ባችን ስለ ማክሮ ነው የምናወራው ስለ ማይክሮ ስናወራ ግን በስፋት ና በጥልቀት እነዚህም ባህርያቶች እናወራለን ለጊዜው ግን እንዲገባችሁ አሎታዊ እንዳለሆነ እንዲገባችሁ ለምሳሌ ምግብ ስትበሉ ሆዳችሁ መጠን ካልሰጣችሁ እንደጠገባችሁ ምላሽ ሴንስ ካልሰጣችሁ አለቀላችሁ ትፈነዳላችሁ ሆዳችሁ ግን ጠግባችኋል ጠግባችኋል ይበቃል ብሎ ልክ ስትነረቱ ወይም ስትሆዳችሁ ሲነፋ ሊሚት ማለት ነው ውሃ ሁሉ ቢፈስ አይቻልም በምድር ላይ ያሉ ባንኮች ሾሮች ወይም እነዚህ ቢቾች ያስፈልጋሉ አሊያ ምድር አይኖርም ምትረግጡበት ውሃ ብቻ የሆና ስለዚህ ገደብ ማለት ነው የምትጠጡት ውሃ በብርጭቆ ካልቀረበላችሁ እንዴት ጠጥቷላችሁ አስቸጋሪ ነው ስለዚህ ለሁሉም ነገር ገደብ ቅርጽ እንዲኖረው የሚያደረገው ገቮራ ወይም ስትሪንግዝ ነው ማለት ነው በስድስተኝነት ደረጃ ያለለው ትፍረት ወይም ሃርመን የምንለው ነው ይሄ ከአይንድነስን ና ባላንስ አድርገ እነዚ ጽንፎችን ጁፒተር ማርስን አራትና አምስትን ወይም ደግሞ ሴድን ና ገቮራን የያዘ ክፍል ነው ወይም ኤነርጂ ማኒፌስቴሽን ነው በሰን ነው ራን የሚደረገው የራሱ ባህርያት አሉት እንደምታያት ባላንስድ ነው ኢምፓቲክ ነው ሃርሞኒየስ ነው ባላንስ ያደርጋል ማለት ነው በሰባተኛ ደረጃ ላይ እንደምታዩት ነት ነው ወይም ነት ቪክትሪ ማለት ነው ፓወር ኦፍ ዲተርሚኔሽን የራሱ የሆነ ባህርያት አሉት እንደምታየ ፐርሲስታንት ነው ፎርስፉል ነው ዴሪንግ ነው የሚገዛው ፕላኔት ቬነስ ነው በሰባተኛ ደረጃ ላይ ማለት ነው ልክ ይሄኛው ፎርስፉል የሆነ ሀይል እንግዲህ ሊፈስ ያለ ሊገነባ ያለ ሀይል መጥቷል ይሄ ሀይል ቀጥታ ኔጌቲቭ ወይም ደግሞ ሌላኛው አንጻፍ አሉታዊ አካላቱ ወይም ተቃራኒ ሀይል አለ ያም ሆድ ይባላል ወይም ሰረንደር ሆድ ስንል ኢንተሌክቹዋል ማለት ነው ሚሊቲ ሰሚሽን ለዚህ ትልቁ ኢነርጂ ሊገለጥ ላለው ቅርጽ ሊሰጠው ይገባል ስለዚህ ቶትፉል ነው ዲቮትር ነው አኮመዴቲቭ ነው ቬሪ ኢንተሌክቹዋል ነው ግን ዊዝ ሁሚሊቲ የተቀበለ ሃይር ኮዝ አለ መተግበር አለበት ብሎ ራሱን የሚያዘጋጅ ሆድ ወይም ሰረንደር ይባላል ብዙ ጊዜ ይሄ በጁሽ ሚስቲሲዝም ስታጠኑ ከአርኬንጅል ሚካኤል ጋር ይገናኝ እንግዲ ማይክል ኦር ሚካኤል ከዚህ ሀይል ጋር የተገናኘ ነው ማለት ነው የሚገዛው ሜርኩሪ ነው ይሄንን ሀይል ወይም ይሄንን የኤነርጂ ማኒፌስቴሽን በዘጠነኛ ደረጃ ላይ የሚገኘው ሁለቱን የያዘው የሶድ ነው ስ ፋንሽን ዋናው ኮንዲቱ መሰረቱ ማለት ነው ለዚህ ሊገለጥ ላለው አለም መሰረቱ ፋውንዴሽኑ ያለው ሙን ነው ማለት ነው ይሄንን ሀይል የሚገዛ ሙን ነው እንደምታያወት ሰልለስነ ኦስን ሎያል ነው ከባህሪው ሙን ነው ስል ብዙ ጊዜ ይሄ ኢማጂሽን ማድ ሉን ካንሰፕት ነው ማለት ነው ብዙ ጊዜ ሙን ፉን ሙን ስትሆን የምትታዘቡት ነገር አለሁ የጥንቱ ይመጣል የወደፊቱ ይመጣል አሁን ያላችሁበት የማታቁት ቦታ የተለያዩ ነገሮች በህልም ታያላችሁ ዝብርቅርቅ ያለ አንዳንዴ ህልሙ በአይናችሁ ሲከሰት ተያላችሁ አንዳንዱ ደግሞ ዝምሮ ዝብርቅርቅ ያሉ ነገሮች ናቸው ስለዚህ ሙን ይሄንን ኤሪያ ጋቨርን ታደርጋለች ማለት ነው ግንኙነቱን እንድታየው ነው ህልምና ሙንን ከዛ በአስረኛ ደረጃ ላይ መልኩት ነው መልኩት ማኒፌስቴሽን ነው ወደሚገለጠው ወደ እርዝ ወደ ምድር የሚመጣ ነው ማለት ነው ኪንግደም በአንዳንድ ምስትስዝም ላይ እርዝ እስካሁን አልተገለጠችም በሳተርን ወይም ቢና ስርናት ይላሉ ግን እንግዲህ እንደምታዩት እዚጋ እርዝ ብየዋለው ቢኮዝ አብዛኛው ትምህርቶች ይሄንን ይደግፋሉ እኛም የምናየው ፊዚካል አለም አለ ስለዚህ ያ ፓወር ኦፍ ስፒች ንድ ማለት ነው ኪንግደም ነው የራሱ ባህሪያት አሉ ሊደርሽፕ ይፈልጋል ኮሚኒኬሽን አቺቭመንት ነው እንደምታውት ይሄ የመጨረሻው አኮምፕሊሽመንት ነው አንድ ነገር ያለቀ በት ቦታ ነው ስለዚህ ይሄ አካምፕሊሽመንት የራሱ ሆነ ውስጡ ኒው ቢግኒንግ ወይም አዲስ ጅማሪ ይዟል ማንኛውም ፍጻሜ በውስጡ አዲስ ጅማሪ እንደያዘ እናውቃለን። አንድ ዛፍ አድጎ አድጎ መጨረሻ ላይ ፍሬን የሚያወጣው በጭሩ ፍሬው ማለት እኛ ምንበላዊ መስሪያ እንጂ ግን እሱ ራሱን ያስቀመጠበት ኮድ ነው ብትተክሉ ተመልሳችሁ ያንዛፍ ዛፍ ታገኛላችሁ ዚ ሆሎግራፊክ ወርልድ እንዳል ነው ማለት ነው ስለ ሆሎግራፊክ ወርልድ ስናጠና ወይም ዩኒቨርስ ያየ ነው ሀሳብ ነው ይሄ እንደምታቁት ስለዚህ እነዚህ አስር ስፍራት ወይም ሰፊራት እንፈልጋችሁ ማለት ስላላችሁ ይሄንን ይመስላል ማለት ነው 22 ፓዞች አሉ እንደምታወት ቅድም እንዳልኳችሁ ከነ 22 ፓዞች አሉ ብትቆጥሩ ቻናሎች አሉ እነዚህ ቻናሎች ከ22 ታሮት ካርዶች ጋር እንዳልኩት ሜጀር አርካና ማይነር ሳይሆን እነዚህን ሁሉ የያዘ ነው ማለት ነው ሌላው ሶስት ትሪያንግሎች ወይም ስላሴዎች አሉ ዜሮ አንድን ሁለትን አንድ ስላሴ ይፈጥርላቸዋል እንደገና ደግሞ ላቪንግነስ ወይም ካይነስ ወይም ሜርሲ የምንለው አራትን እንዲሁም ገቦራ አምስት ትፍረት ስድስት እነዚህ ኢንቨርትር ትሪያንግሉ ደግሞ ሌላኛውን ስላሴ ይፈጥርልናል እዚ ጋ እንደምታወ ኢንቨርትር ትሪያንግል ሌላ አለ በቪክትሪ ወይስ ነትዛህ እና ሆድ የሶድ በሶስቱ መካከል የሚፈጠር ኢንቨርትድ ትሪያንግል ሌላኛው ስላሴ ነው በመጨረሻም እርዝ አለ ግን ዋናው እነዚህ ሶስቱ ማየት ካለብን ትሪ የሚባሉት እነዚህ ናቸው በአጭሩ ከዚህ መስመር እንደምታየት የመጀመሪያው ስላሴ በታች ያለው ዲ አቢስ ነው ጥልቁ እኛ ወደቅንበት ጭለማ ማለት ነው ማንም ከዚህ ወጥቶ በዚህ መስመር ካለፈ ማንም ሰው ካንሽስ ማይንዱን ይዞ ወደዚህ አይገባም የፈለገ ቢሆን እንግዲህ ሞት ነው ብዙ ጊዜ ዳት ሞት እንግዲህ ማንም ሰው ካንሽሱን ይዞ ወደዚህ አለም ኢንቪዚብል ት የሚባለው ሂድን ዋን ሊገባ አይችልም ነው ካንሽሱ እዚ ያበቃል ማለት ነው ስለዚህ እነዚህ ሶስቱ አካላቶች እዚ ጋ እንደምታወስ ስላሴዎች የራሳቸው ስሞች አላቸው ሱፐርና ትሪያንግል ኤቲካል ትሪያንግል ን አስቶሪያል ትሪያንግል ይባላል በጭሩ ኢሞሽናል ን ፊዚካል ሌላው ስሪ ዌች አሉ ሶስት ቻናሎች ወይም ፒላሮች አሉ ወደ ላይ የምንደርስበት መንገዶች ነው በሶስቱም መንገድ ወደ ኬተር መድረስ ይቻላል ወደ ሶርስ አንደኛው ሲቪሪቲ ም ሌፍት ወይ የምንለው ነው ሌላኛው ደግሞ ራይት ወይ ወይም መርሲ በምለው መንገድ ምን የሚሄደው ወደ ኬተር የሚሄደው ነው በፍሪሜስን ብዙ ጊዜ ታያላችሁ እንዲሁም አሁን ህንፃዎች ሲገነቡ አንዳንድ ህንፃዎች ስትገቡ የተለያዩ ነገሮች ሁለት ፒላሮች ቆመ ታያላችሁ ጃኪን ን ቦዝ የሚሏቸው ሶስተኛው መንገድ እንደምታየ ዘ ሚድል ወይ ክራይስት ወይ ወይም በቡዲስት ባክቲ ዮጋ የሚባለው ማለት ነው በዚህ በኩልም ወደ ሶርሱ መድረስ ይቻላል ማለት ነው ስለዚህ ሶስቱ መንገዶች የሚባሉት እነዚህ ናቸው ማለት ነው እንግዲህ በዚህ በአጠቃላይ እነዚህ ሀይሎች የምታዩት ኃይሎች የራሳቸው መገለጫዎች አላቸው ሰባቱን ፕላኔቶች አራቱን ኤሌመንቶች አምስቱን ሴንሶች አስራሁለትን ዞርዲያኮች ሁሉ አጠናቅሮ የያዝና እጅግ ውስብስብ እንደገና ሲምታይም እጅግ ቀላል ለመረዳት እንዳልኩት ይሄ የአለም ማፕ ነው ዩኒቨርስ የተሰራበት በሚቀጥለው ዩቲብ ላይ ደግሞ የራሳችንን ሰፊራት ይዘን እንዴት ነው እግዚሀሩ ፈጣሪ ይህን አለም እንደሰራ እኛም ደግሞ የራሳችን ዩኒቨርስቲ የምንሰራ የሚለውን የምናይበት ፕሮግራም ይኖራል ማለት ነው ለእናንተ የምቻል ያልኩት በዚህ መንገድ ለማቅረብ ሞክር ያለም ሀሳብ ካላችሁ ጥያቄ ካላችሁ ያልገባችሁ ነገር ካለ በሀሳብ መስጫወት በመስጠት መነጋገር ትችላላችሁ በሚቀጥለው ላይ ያው ሪቫይዝ ማድረጊ አይቀርም በሁለተኛው ምዕራፍ ላይ ግን ዋናው እንዳልኩት በማይክሮ ሌቭል ያለውን በእርግል ደረጃ ያለውን ነው የምናየው ማለት ነው አንድ ገ መርሳት የሌለብን ማፕ ካልያዘን ወይም ጂፒኤስ ካሌለን በማናቅበት ሀገር ላይ በተለይ አሁን በተለይ ሀገር ላይ ስንኖር ሁለቱ ነገሮች ከልሉን ወዴት ነው ምን ሄዶ በተለይ ሲጨልም ሲጨልም ፀሐይ ቤት እንደጠለቀ ቤት እንደገባ ማወቅ ሲሳነን የትም ሄዳ አንችልም። ስለዚህ ያ አቢስ ውስጥ ነን ብለና ጭለማ ውስጥ ትልቁ ጭለማ ውስጥ ነን ያለነው ማፑን ካላገኘን ይህ እንግዲህ ማፕ ነው ይያሉ the blueprint of the universe ይሄ ደግሞ በማይክሮ ሌቭልም አለ ይህንን ካላወቅን የት እንደምንሄድ የቱ እንዳለን አቅጣጫ ብዙ ጊዜ ይወስድብናል ብዙ ሪሶርስ ይወስድብናል ስለዚህ ይህን ማፕ ማጥናታችን ለግላችንም እንዲሁም ለትልቁም ለነብሳችንም አቅጣጫ ይጠቅማል እኔ እንግዲህ ይህን ሀሳብ እንዲ እንዲ እያልኩ እስካሁን ድረስ ተናገር ያለው እናንተም ጊዜ ውስታችሁ ስለ ካባላ ወይም ካባሊስቲክ የሆኑ ጨማምራችሁ ብታነቡ የተሻለ እውቀት ይኖራችኋል ብዬ እስከዚህ ድረስ ስላዳመጣችሁኝ አመሰግናለሁ መልካም ጊዜ ሸላም